እናቲዋ እናቲዋ እንዴው ደክሞሃልና እሺ ወሃላ ጠፋብኝ የቱን በመለከት ነበር የነገሩኝ ምን ጎዶኝ ነው ብለህ ነው እንዴው ብቻ ስሙን ነገር ይሄ መንደር አንድ እንኳን ማላቀው ሰው የለም ከንዲ አረ ከንዶ ከንዶኔ እኔ ግን ደሌላ እኮ ይሄ መንደር ማንንም የለም እናቲዋ እኔ እኮ ገና ስትመጣኩ ቀልቤ ነግሮኛል ልቤ ድንገት ብላለ ዘመድም ሆነ ነው አውቃለሁኝ እናቲዋ የኔ ዘመድዋ ደክሞሃል አይደል አዎ ደክሞሃል ና ና ማንንም እናቲ ሄኛ ቤት እኮ አለ